አዲሱ አመት አዲስ ተማሬ አዲስ ተማሬ እንኳን ለ2015 የአርነት አመት በሰላም አደረሳችሁ። የምስጋና ቀኔ ሆን ዘመን ተሰጥቶናል እንደን ዘመር ዛሬ ሰውዬ 60 አመት አብሬው ኖርያለሁ እንዴት እንደሚወደኝ ማወቅ አለብኝ። ደሞ ሲታይ የሚወደኝ ራሱ አይመስልም። ለማንኛውም አውቃለሁ የኔ ውድ ወይ የኔ ውድ ወይ አንተን እኮ ነው ማናገረው። ዞር አናግረኝ እንጂ ምን ፈለክሽ ደሞ? በቃ እቺና ቴ 60 አመት ዳ ምን ፈለክሽ? እኔ ምልቀ ሌላው ይቅ በእውነት ሌላው ይቅ ተወደኛል በጣም። አይ አትወደኝ ትጠራጥራለሽ እንዴ የኔ ውድ? እና ስለ ተጋባን ተዋደድን ማለት ነው እንዴ? ከዚህ በላይ ምን ፈለክሽ? ጋብቻ ማለት እኮ ትልቅ ነገር እኮ ነው። እኔ ምለው መቼን እስቲ እንደ ዘመኑ ባ ከረሜላ አበባ አሽቆጥቁጣ ቤት አምጥተ ወድሻለሁ ምትለኝ? ፍቅር የሚገለጠው በሱ መሰለሽ እንዴ? እኔስ አንዳንዴ ወጣት መሆን አያምረኝ? አይ እንግዲህ ካረጅሽ በኋላ የምን ወጣትነት ነው? ረጉኒ ፈላ ይታያል። እቺ በቀለም ትለቃለሽ በቴ እውነት ነው? እቺ እንደሆነች ሞኖሞናች ትክክል ነሽ ትክክል። ፊቴ እንደሆነ እድሜ ለአመዱ ማን ነው የሚሉት ሜካፕ? እሺ በቃ ወጣት ነው የምመስልለ አብሽር። ኧረ እባክሽ በእውነት አትይኝም ተይ እንጂ የኔ ውድ እንደው ስወድ እስቲ እንደው የዘመኑ ባል ሆንልኝና አሳየኝ። አረ ተው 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 ምን እንደሆንልሽ ትፈልጊያለሽ? እኔ ምለ እንደው ለኔ ስትል ትሞትልኛለህ? ላንቺ ደብን ልልሻለሁ በእውነት ደብን። አረረረረረ እውነት ባል ይወደኛል ማለት ነው። እሺ ለኔ ስትል በእውነት ትወጋልኛለህ? እወጋልሻለሁ የፈለግሽ ቦታ ልብ ይገኝልሽ ደረቴ ጋር የቱ ጋር ባሌ ደዚህ ይወደኛል ማለት ነው? አረ የኔ ውድ እኔ እኮ እስከ ዛሬ ዝም ብዬ እኮ ነው የምጠራጠር። አትጠራጠርኝ እንጂ እንደምወድሽማ እንዴት አታውቂም እስካሁን? እኔ እኮ ዝም ብዬ ልቤ በቃ ይኸውልህ ባልሽ አይወድሽም፣ ምንም ቤት አያመጣልሽም፣ ከወራስ ፌዛ ውጪ አይንከባከብሽም ምናምን ነገር። ልብሽን አትመኝ አልኩሽ እኮ ጌታዬ። ገንዘብ እንደሆነ የለንም የድሃ ልጆች። አረ እባክህ ስለ እግዚአብሔር ስለ እግዚአብሔር ያለኝ ምንም ነገር የለም አባከን የለኝም አልኩ እኮ ወንድሜ። እሺ ሌባ ማነ? ይሄው እሺ ውሰን ውሰዳት ውሰዳት አሁን ውሰን። አበስከ ወንድሜ ውሰዳት አልኩ እኮ። ምንም አይደለችም ሰራተኛ ነኝ። ስንት ጊዜ 60 አመት ሙሉ ስታቃጥለኝ ነበር ሰራተኛዬ። ቸሩ መድኃኒዓለም ድረስልኝ ቸሩ መድኃኒዓለም ድረስልኝ። አሬ 80 አመት ባሌ ነው። አንቺ ነህ ታገኛለሽ? አረ ምንም አላልኩም። ቁጭ በል እኮ ነው ያልከኝ። አንተ በላቸው በላቸው። እቺ ናት ፍቅር። ቅድም አመጣልሻለሁ ሞትልሻለሁ ወጋልሻለሁ ለቤት ኩላሊቴ ስትል የነበረ ለዚቹ ነው። የት ማን አለሽ? አንቺን አንቺን ወይኔ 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 ባሌ ነው እያልኩ ባሌ ነው እያልኩ የኔ ጌታ ወይኔ። አረ ያው ውሰዳት ሙሉውን ውሰዳት። ይኸው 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 በስከበስከ አጀሬው እ ተዋጊው አንተ ምልቶን ምልቶን ይሄ ልጅሽ ነው እንደዚህ ጉድ ያደረገን ታጣለሽ። እኔ እና አንቺ ፍቅር አባክሽን አባክሽን ታይ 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 አይሆን አ እንዴት አያችሁት? ራሴ ብተውንበትም እንግዲህ ባጭሩ ለማስተላለፍ የፈለግነው ነገር ምንድነው የሰው ፍቅር ምን ያህል የሆነ እንደሆነና እግዚአብሔር ደግሞ በምን አይነት ፍቅር እንደሚወደን አይታችሁ እግዚአብሔር እንድታመሰግኑ ነው ማለት ነው። መልካም በዓል ይሁንላችሁ። አኖይንቲንግ ቲቪ